የሚባል ነገር ጓደኛዬ ጠይቀዋል ጓደኛዬ እናቀው ነገር ምን ጠይቀኛል ወጣቶች የናንተ አሪያስ ማን ነው ሁላችሁም እንግዲህ በየቤታችሁ አሪያችሁን መለስ ብላችሁ ልታስቡ ልትወያዩበት ትችላላችሁ በዚሁ ግን በቀጣው ለሁለተኛ ዝግጅታችን ነው የምናልፈው ሁለተኛ ዝግጅታችን ደግሞ እንግዳ ነው ዛሬ ወደናንተ እናስተዋውቃችሁ እንግዳችን በቻይና ሀገር አማርኛ ትምህርት ክፍል ተከፍቶ በዛ ነው ያስተማረች የምትገኘው እዛ ያለችው ገጠመኞቿን እንዲሁም ደግሞ ተሞክሮቿን ኢትዮጵያንም ደግሞ በይበልጥ ያስተዋወቀችባቸው በርካታ መድረኮች አሉ። እሱን የተመለከተ ዝግጅት ነው ወደናንተ የሚደርሰው። ከእንግዳችን ጋር ቆይታ ያደረገችው ደግሞ ባልደረባችን ማርታ ግርማ ነች። አሁን በድጋሚ አብረን እንከታተል። ኒንሃው ወጃው የምስራች አያሌው ወሽ ላውሽ አዲስ አበባ ዳሽዌ ሲሲያ ቀደም ሲል እንግዲህ የራሷን እንዳስተዋወቀችው መምህር የምስራች አያሌው ትባላለች በቻይና አማርኛን ያስተማረች የመጀመሪያዋ ወጣት መምህር ናት ተሞክሯ ልታካፍለን እዚህ ተገኝታለች እሺ የምስራች ስለ ልጅነት ጊዜሽ እናንሳና ተመልካች የምስራች ማነች የሚለውን በደንብ እንደቅ ስለ ተወለድሽበት ስለ ተማርሽበት አንዳንድ ነገሮች ነገር የምስራች ያደገችው በተለምዶ ቀበና ተብሎ በሚጠራው እዚህ አዲስ አበባ በሚገኘው አካባቢ ነው ትምርቴን የተከታተልኩት አንደኛ ደረጃን በየካምስራቅ ጮራ ሁለተኛ ደረጃን ቀበና አድቬንቲስትና ወደ ዩኒቨርሲቲ መግባያ መሰናዶን ደግሞ በዳግማዊ ምኒልክ ከፍተኛ ትምርት መሰናዶ ትምርት ቤቶች ነው ከዛም በ2000 ዓመተ ምህረት አዲስ አበባ ዩኒቨርሲቲ ተመደብኩኝ ማለት ነው እና በየመጀመሪያ ዲግሪን የሰራሁት በኢትዮጵያ ቋንቋዎችና ስነ ጽሁፍ የአማርኛው መርሃ ግብር ነው በ2004 ዓመተ ምህረት ሁለተኛ ዲግሪን ሰርቻለሁ በተግባራዊ ስነ ልሳን አማርኛ ቋንቋን ማስተማር ማለት ነው በዩኒቨርሲቲ ውስጥ የነበረኝ ቆይታ ለኔ ትልቅ ህይወቴን የቀየረው ጊዜ ነው ምክንያቱም እስከ 12ኛ ክፍል በነበረኝ ጊዜ መካከለኛ ተማሪ ነበርኩኝ ነገር ግን ወደ ግቢ ስገባ ትምርቱ አዲስ ነው ከስር ከመሰረቱ ከያስኩት ጥሩ ውጤት ማምጣት እንደምችል ራሴን አሳምኜ ነበር የገባሁትና ከመጀመሪያው ሴሚስተር ጀምሮ በደንብ ነበር አጠናና ሳራ የነበረው እና ውጤቴ መጀመሪያው ሴሚስተር 3.94 ነበር ያመጣሁትና በዛው ቀጥዬ በጥሩ በከፍተኛ ማዕረግ ነበር የጨረስኩት እና ግቢ ውስጥ በነበረኝ ቆይታ ከሴቶች ማህበር እንደገና ከተለያዩ ቦታዎች የምስክር ወረቀት ተሰጥቶኛል ያው ሴትም እንደመሆን ሌሎችንም ማበረታቻ እንዲሆን ማለት ነው የገንዘብ ስኮላርሺፖችንም ሁለት ጊዜ አሸንፌያለሁ እና ያው ጥሩ የነበረ ጊዜ ነው ብዬ አስባለሁ በህይወቴ ላይ አቅጣጫን የቀየረ ሁኔታ ነበር ያኔ ከዛ እንደተመረኩ እዛው አዲስ አበባ ዩኒቨርሲቲ አስቀሩኝ እና መምህር ሆንኩኝ ማለት ነው በ20 አመቴ መጨረሻ ስለዚህ የተደራሲያን የሙያ መስክ በራሱ ለምንጽፈው ጉዳይ ምን ይላል ዩኒቨርሲቲናል ማለት ነው ለምሳሌ በህክምና ሙያና በጋዜጠኝነት ሙያ ላይ ተሰማሩ ሁለት ሰዎች አማርኛ ቋንቋ ነበር ማስተምረው ለመጀመሪያ ዲግሪ ተማሪዎች አስተምራለሁ ከዛ ውጪ ደግሞ ለውጪ ዜጎች የምናስተምርበት አምሃሪክ ፎር ፎሬነርስ የሚባል ፕሮግራም አለ እዛ ውስጥ ከተቀጠርኩ ጊዜ ጀምሮ ያው እስካሁን ኦልሞስት ለአምስት አመት ተኩል ያህል ጊዜ ያስተማርኩ ነው የቆየሁት ማስተማር በጣም ከባድ ነው በተለይ ወጣት በኔ እድሜ ሆነሽ ሴት ስትሆኚ በጣም ከባድ ነው ምክንያቱም ኃላፊነት ነው ከራስሽ አልፈሽ ያለሽ ንውቀት ለልጆችሽ ናቸው ተማሪዎች ለነሱ የምታካፊበት እነሱን የምትቀርጭበትና ልክ የእናትነት ያህል ኃላፊነት የምትቀበይበት ስራ ነው እና ከባድም ቢሆን በፍቅር ከሰራሹ ያንቺ ያለሽን ወደ ሌላ በጎን ነገር የምታስተላልፊበት ትውልድን የምትቀርጭበት ለሀገር መሰረት የሆነ የሙያ መስክ ነው ብዬ ነው ማስበው ቻይና የመሄድ እድሉን እንዴት አገኘሽ ቻይና የመሄድን እድል ያገኘሁት በርግጥ እድሜ በጣም ልጅ ነበር ያንን አይነት ኃላፊነት ለመቀበል ግን ከተቀጠርኩ ጊዜ ጀምሮ አማርኛ ለውጭ ዜጎች በሚለው መርሃ ግብር ውስጥ የቋንቋ ንግግራቸውን እንዲያዳብሩ ጽሑፍ የጽህፈት ኪላቸውንም እንዲያሻሽሉ ለፈረንጆች ትምህርት ሰጥ ነበር ስለዚህ የ3 አመት የሥራ ልምድ ነበረኝ እዛ ውስጥ ከነበሩት የሥራ ባልደረቦቼ ጋር አንድ ላይ ስለዚህ ያም ጭምር የነበረኝ ተሳትፎም ነው ያስመረጠኝ ይችላል በቂ ያው የሥራ ልምዱም ነበረኝ በቻይና አማርኛን የማስተማር ተሞክሮ ከዚህ በፊትም ነበር ወይስ
አንቺ ስቴጅ ነው የተጀመረው? የመጀመሪያ ጊዜ ነው አማርኛ ትምህርት ክፍል የተቋቋመው እንደ ፈረንጆች አቆጣጠር በ2013 ህዳር 9 ነው የተመረቀው። ስለዚህ ያው የመጀመሪያው በታሪክ በቻይና የአማርኛ ቋንቋ መምህር ሆኜ ነው ትምህርት ክፍሉንም ለማቋቋም የሄድኩትና ከባድ ኃላፊነት ነበር ከኔ ድሜ ማንጻር። በቻይና የትምህርት አሰጣጥ ሂደቱ ምን ላይ ተኮረ ነበር? መጻፍ ነው ማንበብ የአራቱ ክህሎቶች ናቸው ወይስ ከዛም የዘለሉ ነበር? ትምርቱ የሚያተኩረው ሁለት አይነት ይዘት ነበረው። በአንደኛነት አማርኛ ቋንቋ እንዲያዳብሩ ነው። ይሄም አራቱን የቋንቋ ክህሎት ማዳመጥ፣ መናገር፣ ማንበብና መጻፍ እንዲችሉ ነው መሰረታዊ። ለምሳሌ ራሳቸው እንዲያስተዋውቁ በገበያ ቦታ ላይ ሄደው ራሳቸው መገበያየት እንዲችሉ እንዲህ አይነት መሰረታዊ የቋንቋውን ችሎታ እንዲያዳብሩ ነው አብዛኛው የትምርቱ ክፍል የሚያስተምረው። ሌላው ግን ኢትዮጵያ ማነች? የት ትገኛለች? ባህሏስ? ህዝቦቿስ? ብሔር ብሔረሰቦቿስ እንዴት ይኖራሉ? ታሪኳስ ምን ይመስላል? ሁሉንም አጠቃላይ ገጽታዋንም ጭምር የሚያስተዋውቅ የትምህርት ይዘትን ያካተተ ነበር። ቻይናውያን ተማሪዎች አንቺም በእንግሊዘኛ ሁለተኛ ቋንቋችሁ ነው ለመግባባት ችግር አልፈጠረብሽም? ተጽኖ የለውም የማስተማር ሂደቱ ላይ? አማርኛ ያው ላስተምር በሄድም የማስተምርበት ቋንቋ እንግሊዘኛ ነው። እነሱም ያው በእንግሊዘኛ ነው የሚማሩት። የውጭ ቋንቋችን እንደመሆኑ መጠን በመጀመሪያ ትንሽ ክፍተት ነበረ። ምክንያቱም ሌላ ነው የውጭ ቋንቋ በሁለተኛ ሌላ ቋንቋ መማር በራሱ ከባድ ነው የሚሆነው። ነገር ግን ተማሪዎቹ ጥሩ የእንግሊዘኛ ቋንቋ ችሎታ ነበራቸው። በዛ የተነሳ ብዙ የመግባባት ችግር እንኳን አልገጠመንም። ተማሪዎች ስታስተምሩ የከበዳቸው ከፍለምት ከተማሩት ገና ከፊደል ነው እንግዲህ የሚጀምሩት፣ ድምጹን ከመጥራት ይጀምራል። እና አማርኛ ደግሞ ፈንጂ ቃላት ወይም ኤክስፕሎሲቭ አልፋቤቶች አሉት እንደ ቀ፣ ጨ፣ ጸ። እነዚህን መጥራት ከዚህ አንስቶ የአማርኛ ግስ በባህሪው ብዙ አይነት ቅድመና ድህረ ቅጥያዎች አሉ፣ ብዙ ነገር ያመለክታል። እነዛን አስተውሰው አንድ ላይ አርፍተ ነገሮችን እያዋቀሩ ያንን መጥራት በተለይ በንግግር ወቅት ነበር የሚቸገሩት። ወደ ራሳቸው ወደ ቻይኛ ቋንቋ የድምጽ አወጣጥ ስርዓት ይወስዱት ነበር እና በዋናነት ያ ነው። ግን ማንበብና መጻፍ ላይ በጣም በጣም ጎበዞች ናቸው። ሁሉም የማረሳው የመጀመሪያ ክፍል የገባውበት ቀን ነው። ያ ቀን የትምህርት ክፍሉ የተመረቀበት ቀን ነው እንደነገርኩሽ በ2013 ህዳር 9 ማለት ነው። እና ንግግር አድርጌ ትልልቅ አምባሳደሮች፣ እንደገና የትምህርት ክፍሉ ኃላፊዎች፣ የዩኒቨርሲቲው አመራሮች በተገኙበት ትምህርት ክፍሉን አስመርቀን ቀጥታ ነበር ወደ ማስተማሪያ ክፍል ይሄድ ነው። ተከታታይ 4 ሰዓት ላስተምራቸው ማለት ነው። እና ስገባ አዩኝ፣ እድሜ ከነሱ እኩል ነው እና እንዴት ብዬ እንደምጀምረው ግራ ገባኝ። ምክንያቱም ከዚህ በፊት ልምድ ያለው ሰው አልነበረም። እና ምንድነው በቀጥታ ወደ ውስጤ መጣ፣ ለምንድነው ዘና ብለው ትምርቱን እንዲጀምሩ ማላደርገው አልኩኝና እስቲ ስማችሁን ንገሩኝ አልኳቸው። በቻይኛ ራሳቸውን አስተዋወቁ። ስለዚህ እስቲ ትርጉሙን በአማርኛ ንገሩኝ አልኳቸው። ከዛ የቻይኛውን ስማቸውን ትርጉም ሲነግሩኝ ወዲያው በአይምሮዬ ኢትዮጵያ ውስጥ ይሄ አይነት ትርጉም ያለው ስም ሊሆን ይችላል ያልኩ፣ ወዲያው የአማርኛ ስም ሰጣቸው። መሳቅ ጀመሩ እና ደስ በሚል ሁኔታ ተጀመረ። ከሀገር ወጥቶ በሌላ ማህበረሰብ ውስጥ የመኖርን ተቻችሎ የመኖርን የህይወት ልምድ አግኝቻለሁ። ከዛ ውጭ ደግሞ የቻይናውያን የኑሮ ዘይቤ ባህላቸው ምን ይመስላል፣ እንደገና ምን አይነት የትምህርት አሰጣጥ አላቸው የሚለውን ሁሉ መገንዘብ ችያለሁ። በልጅነቴ ደግሞ ከሀገር ውጭ ባለ ዩኒቨርሲቲ ትልቅ ኃላፊነት ነው። ምክንያቱም እኔ ሄድኩት ቋንቋን ላስተምር ብቻ አይደለም፣ ኢትዮጵያንም ጭምር ላስተዋውቅ ነው። ሀገሬንም ነው ወክዬ እዛ ጋ የተገኘሁት እና ትልቅ ኃላፊነት ነው። በዚህ አይነት ቦታዎች ላይ ወደፊት የምሰራበትን ጥንካሬና በራሴ መተማመንም አቅምም ጭምር ነው አግኝቼ የተመለስኩት። እንደ ሀገር በጣም ትልቅ ጥቅም አለው። የህዝብ ለህዝብ ግንኙነትን የበለጠ ያጠነክራል። ኢትዮጵያና ቻይና ከጥንት ከአክሱም ዘመን ጀምሮ ግንኙነት እንዳላቸው ነው የታሪክ ምንጮች የሚጠቅሱት እና ሁለቱም የትልቅ ታሪክ ባለቤት ህዝቦች ናቸው። ጥሩ ግንኙነትም አላቸው እና የበለጠ ደግሞ ህዝብ ለህዝብ ያለውንም ግንኙነት ያጠናክራል። ባህልን ለማስተዋወቅ ያስችላል። እንደገና ለራሱ ለአማርኛ ቋንቋ እድገት የበለጠ አስተዋጽኦ ያደርጋል። ምክንያቱም አንድ ቋንቋ ከሀገር ወጥቶ በሌላ ሀገር ላይ የማስተማሪያ ቋንቋ ሆኖ ሲማረው በራሱ ለቋንቋው እድገት ከፍተኛ አስተዋጽኦ ነው ያለው።
ተማሪዎችሽ ትምርቱ መማር ከጀመሩ በኋላ ያመጡት ለውጥ ምን ይመስል? ያመጡት ለውጥ አንደኛ በቋንቋው ራሳቸውን ማስተዋወቅ ይችላል። መሰረታዊ የሆኑ ተግባቦቶችን ማከናወን ይችላል። ከዛ ውጪ ደግሞ ስለ ኢትዮጵያ ባህል ታሪክ የተወሰነ አውቀዋል። የኢትዮጵያ ምግብ መብላት ወደዋል እና ራሳቸውን ምንም እንኳን በቦታ ርቀት ላይ የተለያየ ቦታ ላይም ብንሆን ያለነው አንድ የኢትዮጵያ አካል ወይም ስለኛ ማወቅ የሚፈልጉ ኢትዮጵያን የሚወዱ ተማሪዎችን ማፍራት ይችላል ብዬ አስባለሁ። ምንድነው ማደርገው? ከእያንዳንዱ ትምህርት በስተመጨረሻ አንዳንዱ ሰዓት ስለ ኢትዮጵያ ባህል ወይም ታሪክ ነው ማስተምረውና ከሚነሳው ይዘት ጋር በተገናኘ የማሳያቸው በምስል የተደገፈ ቪዲዮ አለ። ከዛ በተጨማሪ ስለ ኢትዮጵያ የሀገር ባህል ልብስ ወይም የብሔር ብሔረሰቦች ልብስ ማስተምር ከሆነ ለብሽት ሄጄ ነው ክፍል ውስጥ የሚማሩት። ስለ እንጀራ ከሆነ ማስተምረው አንድ ቀን ቤቴ ውስጥ ያን ምግብ አበስልና አንድ ባዶ ክፍል አዘጋጅተን እዛ ውስጥ ሄደው እንጀራ የሚበሉበትን ሁኔታ፣ ጭፈራም ከሆነ እየጨፈርኩኝ ምንም ጎበዝ ባልሆንም ያን ያህል እየጨፈርኩኝ አብረውኝ እንዲጨፍሩ በማድረግ እንዲሁም በኢትዮጵያ ቆንስላ ጽፈት ቤት ልዩ ልዩ ሀገራዊ በዓላት አሉ። ለምሳሌ የብሔር ብሔረሰቦችና ህዝቦች ቀን በዓል ሲከበር እዛ ሄደው ያቀረቡት መዝሙር ነበር። ይሄ ብሔር ብሔረሰቦች የሚለውን በቃላቸው አጥንተው ከግጥም ጋር በታጀበው ሁኔታ የኢትዮጵያን ልብስ ለብሰው ሹሩባ ተሰርተው ልክ እንደ ኢትዮጵያን ሆነው እዛ ሄደው አብረው በመዘመር ፕሮግራም አቅርበዋል። እንጀራም ቡናም ጠጥተው አንድ ላይ የባህሉ ተካፋዮች ሆነው ምን ያህል ትምርቱ ለነሱ ክብር እንዳላቸው ለዛ ትምርት አሳይተው በጣም ደስ የሚል ጊዜ አሳልፈን የተመለስነው። ቻይና ሀገር ሄደሽ በነበረበት ቆይታሽ እዛ ያየሽው ነገር ኢትዮጵያ ስትመጪ ቢኖር እዚህ ብለሽ የተመኘሽው ነገር ምን ነበር? ተማሪዎቼን ሳስብ ሁልጊዜ በጣም የሚያስደንቀኝ ነገር ጥረታቸው ነው። አንደኛ በእድሜያቸው በጣም ወጣቶች ናቸው። ነገር ግን ይሄ ኮርስ በሚሰጥበት ጊዜ ልክ እንደ ኤሌክቲቭ ኮርስነቱ አልነበረም የነበራቸው ትኩረት። በጣም በጠዋት ተነስተው ነው የሚመጡት። ትኩረት ሰጥተው ነው ክፍሉን የሚከታተሉት። አይቀሩም። እንደገና ቢቀሩም እንኳን በጣም አሳማኝ ምክንያት አቅርበው ቲዩቶሪያል ክላስ እንዲሰጣቸው ጠይቀው ያመለጣቸውን ነገር ሁሉ በትጋት ነበር ትምህርቱ ላይ ሲሰሩ የነበረው እና ይሄ ነገራቸው ለኔ በጣም ያስገርመኛል። እዛ በነበረኝ ሁኔታ ብቻዬን አልነበረም ሁለቱ አመት የተሳካ የቋንቋ ትምህርት እንዲሰጥ የሆነው። አንደኛ እዚህም ያለው የአማርኛ ትምህርት ክፍልና አዲስ አበባ ዩኒቨርሲቲ በጣም ጠንካራ የሆነ ድጋፍ ነበረ ሲያደርግልኝ የነበረው። ከዛ ውጪ ደግሞ ቤጂንግ የሚገኘው ኢትዮጵያ ቆንስላ ጽፈት ቤት እዛ ያሉ ሁሉም የስራ ባልደረቦችን በጣም ከልብ ላመሰግን እፈልጋለሁ። ከነሱ የተነሳ ጥሩ የሆነ ጊዜ ስላሳለፍኩኝ አንደኛ ዩኒቨርሲቲው ስወጣ የምስጋና ወረቀት ሰጥቶኛል። ከዛ ውጪ ደግሞ የኢትዮጵያ ኤምባሲ አምባሳደር ክቡር አቶ ስዩም መስፍን የምስጋና የስራ እውቅና ደብዳቤዎችንም ጭምር ሰጥተውኛል። እንግዲህ ወደፊት እኔ ማስበው ባለሁበት የሙያ መስክ የበለጠ የትምህርት ደረጃዬንም እያሻሻልኩኝ ለሀገሬ የተሻለ ነገር ማበርከት ነው የምፈልገው። ከዚህ በተጨማሪ እዛ ደግሞ የአማርኛ ቋንቋ ማስተማሪያ መጽሐፍ ዝግጅትን ጀምሬ ነው የመጣሁት። እሱ በዩኒቨርሲቲው ደረጃ የሚያልቅ ይሆናል ወደፊት። ነገር ግን በግሌ ይህንን ትምህርት ክፍል የሚያግዙ የተለያዩ የማስተማሪያ መጽሐፎችንም ባዘጋጅ ደስ ይለኛል። ለዩነታችን ጉራማይ ላይ የውበት ሚስጥር ነው ምሳሌ። አንድነታችን የኃይል ምንጭ፣ የህዳሴያችን አረጋጋጭ። እኛም ካለ እሷ የሌለን፣ እሷም በእኛ የምትለማ፣ እኩል ልጆቼ የምትለን፣ ሀገር አለችን የእኛ እማማ፣ ሀገር አለችን የእኛ እማማ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለወጣቶች ፕሮግራማችን እንግዲህ እስካሁን የተከታተላችሁትን ይመስላል።
ፕሮግራማችን እየተከታተላችሁ እስካሁን ድረስ አብራችሁን ከኛ ጋር ቆይታ ላደረጋችሁ በሙሉ ምስጋናችን ከልብ ነው። ሳምንትም እንግዲህ በተመሳሳይ ሰዓት በሌሎች ዝግጅቶች ወደናንተ እንደርሳለን ማለት ነው። እስከዛው እናንተ ሐሳብ አስተያየቶቻችሁን አድርሱን ነጻ የስልክ መስመራችን 982 የፌስቡክ ገጻችን EBC Uses እንዲሁም ደግሞ በፖስታ ሳጥን ቁጥር 5544 ልታደርሱን ትችላላችሁ። በድጋሚ አብራችሁ ለነበራችሁ ያመሰግን። እስከ ሳምንት መልካም ጊዜ። ባይ ነገር ጓደኛዬ ነው ጓደኛዬ እና ታነገር ምን እንደቀኛ